ደህና ዋላችሁ? አሜን። እግዚአብሔር ስም የተመሰገነ ይሁን። አንዲት እህታችን ወለተ ቂርቆስ የምትባል ስለ ቤተ ክርስቲያን አንድነት ብለው ስለ ተሰው ክርስቲያኖች ብላችሁ መገቡልኝ ብላ ነውና የመገበችው። መቼም ነፍሲ ማር አይባልም። በለከታችሁ ይደርብን በሏቸው እናታችን። አሜን። እህታችንን እናመሰግናለን። እንደዚህ ወንድሞችሽን እህቶችሽን እናቶችሽን አባቶችሽን በማሰብሽ እናመሰግናለን። እግዚአብሔር ይስጥልን እንላለን። ሌሎቻችሁም እንደዚህ እኛም ማገዝኛ መደገፍ ለምትፈልጉ በ0949465946 ቴሌግራም ዋትስአፕና ቫይበር ላይ ብትጽፉልን ከታ ብደውሉልን ታገኙናላችሁ። ጎጃም በረንዳው ለገው ቴሌፎን ለፊት አድራሻችን ነው። እህታችን ወለተ ቂርቆስ እናመሰግናለን። ስለ ቤተ ክርስቲያን አንድነት ሲሉ ስለ ተሰው ክርስቲያኖች ፍለሽ መገበሽልናል። ዛሬ ብቻ አይደለም፣ ዛሬ ከቤት ውጪ እንዲሁ 500 ሰውን መግባለን። ነገም እንደዚሁ ቤትና ከቤት ውጪ በእነዚህ ክርስቲያኖች ስም 500 ሰው ከቤት ውጪ እንዲሁም ደግሞ እናንተ እነዚህ ቤት ውስጥ ምን መግብ ይሆናል። በ7 በ8 በ9 ቤት ውስጥ እንድንመግብ አድርጋናለች። እግዚአብሔር ይስጥልን፣ የነሱን በረከታቸው ይደርብን። እግዚአብሔር ይስጥልን።